ከመስማት ይልቅ መናገር ይወዳል። ግን ወርቁ ማነው? ዝምታ ይባላል። ዓለም ተጆሃለች፣ ሁሉም በየፊት ነው። መደማመጥ የለም፣ ተሰርቋል ልቦናው። አንተ ግን ተረጋጋ፣ ዝጓም በልና ልብህን ክፈተው። ቡና ሻይ ጠጣበት እንደ ጥንቱ ዜማ። ቃላት ብቻ አትስማ፣ ጩኸቱን እርሳለት። ከውስጡ ውስጡ ስማው፣ የልቡን ተርታ የልቡን አንተኛ። አልፈርድብም፣ ዞሮ ሄዳ አንተ ነው። ህመም ይሰማኛል፣ ሸክም የኔም ነው። ሰምና ወርቅ ነው ንግር ሳየው፣ ወርቁን አገኘሁት ሲፈታልኝ ቅኔው። አይዞ አለ ሁሌ ተረድቼ ካለው፣ በፍቅሬ እንኳን አዳምጥ ካለው። አይዞ አይዞሽ፣ ሰላም ነው ሰላም ነው። ዘራፍዬ እኔ አልቆጣም፣ ፊትም አልነሳህም። እንዴት ብዬ መታው ልረዳ ፈልጌ፣ ልሆንልህ ወንድም። የውስጥህን እሳት በዝምታ በርደዋለው። ቀስ በቀስ እንሽድድ አብረን እንቀናለን። ዓይንህን ሳይገባኝ ሳይወጣቸው ቃላት የነፍስን ጩኸት ነው። ዓይን ላይ ሰማሁት፣ የሰው ልጅ ክቡር ነው። ማዳመጥ መድኃኒት፣ አትፍረድ አትሩጥ፣ ተንፍስ ለትዕግስት። ወርቁን ፈልግ